ሰው ሲያግት ኃላፊነት ወስዳል ነው ብለው ያወጫል። በእኛ ኬስ እስካሁን ድረስ እገታውን ፈጽም ያለው ብሎ ኃላፊነት ለመውሰድ ራሱ የግል የተደራጀ ኃይል አዳዲስ መረጃዎች መምጣት ሲጀምሩ መረጃውን ለማጥራት ሙከራ ስናደርግ ተማሪ ያልሆኑ ከተማሪ ጋር ስማቸው የተገለጡ ሰዎች ያሉበት መሆኑ ተማሪ ሆነው አንዳንዶቹ ከተባለው ስፍራ ውጪ መኖራቸውን የሚያመላክት መረጃ በመኖሩ መከላከያ አስሱ ምንም የለም በማለቱ በመንግስት በኩል በፍጥነት የታገቱ የሉም የሚል ድምዳሜ ወደ መውሰድ የሚያስችል ግፊቶች ነበሩ። ነገር ግን በእኛ በኩል የነበረው ምላሽ እያንዳንዱ ዜጋ ወደ ሱዳን ሰዶም ይሁን ታግቶም ይሁን ተደብቆም ይሁን አድራሻው እስኪታወቅ ወላጅ ስላለ እናት ስላለች አልታገተም የሚል መልስ በፍጥነት መዘገቡ ተገቢ ነው ብለን አላመንም። መከላከያ በስፍራው በሚያደርገው ጠንካራ ኦፕሬሽን በአንድም ስፍራ የተጎዳ የሞተ ሰው ልናገኝ አልቻለም። መታገታቸው እኔ አገድኩ የሚል ኃይል የለም። ተጎድተዋል እንዳይባል በሁሉም ቀበሌ በሁሉም ወረዳ በተደረገው አሰሳ ተጎድቶ የተገኘ ሰው የለም። ችግር አልደረሰባቸውም አሉንም እንዳይባል ልጆቹ ቤተሰብ ጋር ደርሰዋል። ሳይጎዱን ተጎዱ የሚነገረው የተጠበቀው ሆኖ ግን በውል የት እንዳሉ የማይታወቁ ግለሰቦች ደግሟል። እንዲህ አይነት ተሳጋት መንግስታት ያገተውን ኃይል ሲያሉ በገንዘቡ ይደራደራሉ ሰዎች ለማለት ነው። አልቃይዳ ጋር በሚደረግ ትግል አሜሪካ የአልቃይዳው መሪ ኦሳማ ቢን ላደንን ያየ ያሳየ ይህን ያክል ሚሊዮን ዶላር ይከፈለዋል ተብሏል። በግልጽ ራሱን ገልጦ አግቻለሁ ኃላፊነት ወስዳለሁ የሚል ኃይል ሲጠፋ ግን የግድ ማሰስ ይጠይቃል። ሲታሰስ ተጠቂው የዚያ ተማሪ ቤተሰብ ብቻ አይደለም፣ ተጠቂው ሀገር ነው። ተጠቂው የወለደች ወላድ በመሆኑ ናት። በየትኛውም ደቂቃ ልጇ በዚህ አደጋ ውስጥ ሊገባ ይችላል። ተጠቂው ሰላም ወዳድ ህዝብ ነው። እነዚህ ሁሉ ተባብረው ጥፋተኛው መገሰጽ እታገላለሁ ማለት እንዳይችሉ ጥፋተኛው ቢጠሩት የማይሰማ ካለበት የማይናገር በመሆኑ ጉዳዩ ውስብስብ እንዳሻን መናገር እንዳችል እንዳሻን በመናገራችንም የሰው ህይወት አደጋ ውስጥ እንዳናስገባ ጥንቃቄ በማስፈለጉ በምክትል ጠቅላይ ሚኒስትሩ በሰላም ሚኒስትር በከፍተኛ የስራ ኃላፊዎች ከሁሉም የጸጥታ ተቋማት ተውጣጥቶ ኮሚቴ ሰፊ ስራ ሲሰራ ነበር። መላ ፋይንዲንጋቸው ውጤታቸውን በደረሱበት ጊዜ ለህዝብ የሚያሳውቁ ተስፋ አለ። ማረጋገጥ የሚያስፈልገው ግን እስከዚህ ደቂቃ ድረስ በእገታው ምክንያት የሞተ ሰው ለመኖሩ አንድም ማረጋገጫ ያላገኘን መሆኑ ሙሉ በሙሉ በሚባለው ልክ አለመሆኑን የምናውቅ ቢሆን ሙሉ በሙሉ በእጃችንና በቁጥጥራችን ስር የዋለ ባለመሆኑ መከላከያም የራሱን ስራ እየሰራ የመረጃ ተቋማትም ስራቸው እየሰሩ ኮሚቴው አስፈላጊ ሆኖ ሲገኝ የደረሰበትን በየጊዜው የሚያሳውቅ ይሆን። አንዱ ተግሳጽ ለምንድን ነው በየጊዜው መረጃ መንግስት የማይሰጠው የሚል ክስ ይቀርባል። በአንድ በኩል ትክክለኛ ክስ ነው፣ በሌላ በኩል ግን ኦፕሬሽኑ መገንዘብ ያስፈልጋል። መንግስት ባለው አቅምና ኃይል ልክ ባልተሟለ መረጃ ጠንከር ያለ መግለጫ በሚሰጥበት ጊዜ ያልተደራጁ ግለሰቦች ያደረጉት እገታ ከሆነ ራሳቸውን ለማዳን ታጋቾችን አደጋ ውስጥ ያስገባል፣ ሊከቱ ይችላሉ፣ ሊገሉ ይችላሉ። የእኛ ዋና ፍላጎት ምንም ሰው ሳይሞት በህይወት እንዲገኝ ስለሆነ ከመናገር ይልቅ በህይወት የማስገኘቱ ስራ የማስተላለፉ ጉዳይ ቅድሚያ የተሰጠው እንደነበረ ከቤተሰብ ከአካባቢ ሽማግሌ ከሁሉም ጋር ባደረግነው ውይይት እስካሁን በዚህ ረገድ ጥቃት
ደርሶ ይታቸው ያለፈ ሰው አንድም ሪፖርት ያልደረሰ መሆኑ ምናልባት ችግሩ ግን ከሩቅ የመጣ ጠላት አልሸባብ ወይም ሌላ ጠላት ሳይሆን በውስጥ በእኛ ስብዕና ግንባታ ችግር የመጣ ስለሆነ እንደ ውጭ ጠላት በቀላሉ ማስወገድ አልተቻለም። መንግስታት ሶስት ፈተና ያጋጥማቸዋል። በሀገር ማፍረስለት ውስጥ ሶስት ፈተና ያጋጥማቸዋል። አንደኛው አርያ ቢሆኑ የሚደመጡ የሚመክሩ የሚገስጹ ግለሰቦች ብቅ ሲሉ እነዚያ ግለሰቦች እንዳይደመጡ ምክራቸው ፕሬከርስ ተደርጎ እንዲወሰድ ጠንካራ የሆነ የማጠልሸት ስራ በመስራት ትልቆች ሽማግሌዎች መካሪዎች የሌሉበት አገር ማድረግ ነው። ሁለተኛው የትምህርት ስርዓትን ማፍረስና መምህራን ቢቆጡ የማይሰማ መምህራን የማያከብር ትውልድ መፍጠር ነው። ሶስተኛው ቤተሰብ የሚባለውን ተቋም ማፍረስ ነው። እናት ጎረምሳ ልጇን ስትቆነጥጥ ስትገስጽ አልፎ አልፎም በፍልጥ እያገላበጠች ስትደበድብ ጎረምሳው የሚደበደበው ባጠፋው ጥፋት የሚሰጠው ቅጣት ተገቢ ነው ብሎ በማመን እንጂ እናቱን መከላከል የሚያስችል አቅም ስለሌለው ያ ስብዕና ሲቆል፣ ቤተሰብ ሲፈርስ፣ የትምህርት ስርዓት ሲፈርስ፣ ታላቆች ሲጠፉ፣ እናንተ እርዳድ ሲበዛ የሀገር የመፍረስ አደጋ ያጋጥማል። አሁን ኢትዮጵያ ውስጥ እንክርዳዱን ለመንቀል ብለን አብረን ስንዴውን እንዳንነቅል የምናደርገው ጥረት ጥንቃቄ አልፎ አልፎ ህዝቦች መስማት ከሚፈልጉት አንጻር የሚሰለች ወይም ፈጥኖ ለማወቅ ፍላጎትና ጉጉት እንዲያደርባቸው የሚያደርጉ ሆኗል። በሌላ መንገድ በአጭር ጊዜ ውስጥ ድል ለማምጣት በአጭር ጊዜ አልተገቡምላቸውን ሰዎች ለማጥፋት በምንወስዳቸው ኦፕሬሽኖችም ህዝብ እንዳይጎዳ ጥንቃቄ ማድረግ ያስፈልጋል። የረዘመም ቢሆን ጥፋተኛም ብቻ አይደለም፣ አብሮ ህዝብን የማያጠቃ መሆን ይኖርበታል። ይህም ማድረግ ካልቻል ዘላቂ ሰላም ማረጋገጥ አንችልም። ደም እየተቃባን ነው የምንቀጥለው። ጉልበት ያለው እያደማ የሌለው እየደማ የሚቀጥል ይሆናል። የምርጫ ቦርድ የህግ ማሻሻያ ሲያደርግ በኢትዮጵያ ለመጀመሪያ ጊዜ ካቢኔ ሳያዩ በቀጥታ ምርጫ ቦርድ የራሱ ማሻሻያ አዋጅ ለእናንተ ነው ያቀረበው። እኔ እንደ ማንኛውም ዜጋ ክርክሩ በሚዲያ ከመስማት ውጭ ደንቡ ተልቆልኝ በካቢኔ ተወያይቼ ረቂቅ አዋጅ እንደሌላ አዋጅ አስጥቄ አላኩላችሁ። ምርጫ ቦርድን እንደ መንግስት በቢሮ በበጀት በሚያስፈልግ ነገር የጠየቀውን በሙሉ አግዘናል። በህግ ጉዳይ እጃችን አላስገባል። ህጉ የሚታይበት ተቃዋሚዎች ተፎካካሪዎች የሚያንስ ማንኛውም ጉዳይ ካለ በቀጥታ እናንተን ሊመለከት ይሆናል። ይሻሻል ካላችሁ ማሻሻል ትችላላችሁ፣ ይቀጥል ካላችሁ ይቀጥል ማለት ትችላላችሁ። እኛ እዛ ውስጥ ምንም ሚና አልነበረንም። እንደምታውቁት የምርጫ ጊዜውን በሚመለከት ግን የምርጫ ቦርድ መንግስት ከመመስረቱ አንድ ወር ቀድሞ ምርጫ ፈጽሞ አለበት። ያ ጊዜ ግንቦት ሊሆን ይችላል፣ ሰኔ ሊሆን ይችላል፣ ሐምሌ ሊሆን ይችላል፣ ነሐሴ ሊሆን ይችላል። ከዚያ ጊዜ በኋላ ግን አይቻልም። አንድ ወር ቀድሞ ፈጽሞ አለበት። ይህ ህገ መንግስታዊ ግንቦት ነው የሚሻለው ሳይን የሚሻለው የሚለው ምርጫ ቦርድ ከፓርቲዎች ጋር ተነጋግሮ የሚወስነው ይሆናል። ትክክለኛ ቁርጥ ያለ ውሳኔ የተወሰነ አይመስለኝም። በትክክል ጊዜው አላውቅም። እሱ ምርጫ ቦርድ ስታነጋግሩ ልትጠይቁ መልካም ይሆናል። ነገር ግን ምርጫውን በሚመለከት ጊዜው አሁን አይደለም፣ ሰላም ነው ሰላም አይደለም ቢሆን ባይደረግ የሚባለው ኢትዮጵያ ውስጥ እርግጠኛ ነኝ ሰላም በዚህ ጊዜ ይረጋገጣል ብሎ ጋራንቲ መስጠት የሚችል አንድ ግለሰብ የለም። ስድስት ወር ቢሆን አመት ቢሆን ሁለት አመት ቢሆን ከዚያ በኋላ የተሟላ ሰላም ይፈጠራል ብሎ ልናገር የሚያስችል ምንም ፋውንዴሽን ነው።
ፕሮብለም ፍሪ ጊዜ የለም። ምርጫው ትናንትና የሚደረግ ዛሬ የሚደረግ ነገ የሚደረግ መልኩ ይለያያል። ችግር አለ። ያ ችግር እንዴት ይፈታል የሚለው ምክር ቤት በትክክል ምርጫ ቦርድን በማገዝ ፓርቲዎች በፈረሙ ሰነድ ልክ በዲሲፕሊን ተገዝተው ተባባሪ በመሆን ዜጎች ምርጫው ድምፅ ማሰሚያ እንጂ መጋደያ እንዳይሆን ጥበቃ በማድረግ መንግስት አስፈላጊውን ሎጂስቲክስ ጥበቃ ድጋፍ በማድረግ ሁሉ ስቴክሆልደር ከተባበረ ምርጫው ቻሌንጂንግ ቢሆን ይሳካል። የምርጫ ስኬት ምርጫ ቦርድና መንግስት ላይ ብቻ የሚያርፍ ከመሰረት አይደለም። ተዋንያን በሙሉ ለሰላምና ለስኬት በጋራ መስራት ይኖርባቸዋል። ያንን ካደረጉ ውጤታማ ምርጫ ማለት ነው።